ደውልወልድ ወመንፈስ ቅዱስ አህዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችው ያሀያሉ የልውል እግዚአብሔር ቤተሰቦች የእናታችን የቅደስት ድንግል ማርያም ያደራለጃዎች በኢየሩሳሌም የኢትዮጵያ ተዋህዶ ቤተ ክርስቲያን ስብከተ ወንጌል የምትኖሩ አባቶች እናቶች ወንድሞች ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ ደምን አመሻችው አሜን መመስገን የባህር የሆነ ቅድማ አለም የነበረ አለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው ዘላለማዊ እና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ ባፈ መላይክት በምድር በደቂቃ አዳም ዛሬም ዘወትርም እየተመሰገነ ይሁን እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው ሀልወተ እግዚአብሔር የሚል ይሆናል የእግዚአብሔርን መኖር የምንረዳበት ትምህርት ነው እንግዲህ ይህ ትምህርት ስለ እግዚአብሔር መኖር ሶስት ዋና ዋና ነገሮችን አንስተን እንነጋገራለን ስለ እግዚአብሔር ስሞች ስለ እግዚአብሔር ባህሪ እግዚአብሔርን ስለ ማየት እና የሚሉትን እናያለን ማለት ነው እንግዲህ የእግዚአብሔር ስሞች እግዚአብሔር ራሱን ለሰዎች የገለጠው በስሙ ነው ኦሪዘ ፍጥረት መራፍ ቁጥር አንድ ላይ ተጽፎ እንደምናገኘው እኛ ሰዎች እግዚአብሔርን የምናውቀው በስሙ ነው በስሙ እናምናለን ለስሙ እንሰግዳለን ስሙን ጠርተን እንድናለን በስሙ ለከበሩና ስሙ ለተጠራባቸው ቅዱሳን መላይክት ለቅዱሳን ሰዎች ለቤተ መቅደስ ነውያት ለቅዱሳን መካናት ተገቢውን ከብር እንሰጣለን ማለት ነው መጽሐፍ ቅዱስ በኦሪት ዘፈጥረት ምዕራፍ 19 ቁጥር 1 ወይም በጥንቤተ ዳንኤል ምዕራፍ 5 ቁጥር አንድ ተጽፎ እንደምናገኘው ማለት ነው በምድራዊ አስተዳድር በሀገር መሪነት ደረጃ ያሉ ሰዎች ስማቸው ቢሮቸው ያላቸው ነገር ሁሉ እየተከበረ ነው እና የሚያልፈው ለሌሎች ሰዎች የሚተካው ስልጣን ይህንን ያህል የተከበረ በዘመን ከተከበረ በዘመን የማይለካ ዘመን የማይሽረው በሌላ የማይተካ አምላክ ያከበራቸው የማያልፍና ዘላለማዊ ቃል ኪዳኑን የሰጣቸው በስሙ የተጠሩ ቅዱሳንንማ በብዙ ሊከበሩ ይገባቸዋል እኛ ቅዱሳንን ስናከብር የባህሪ አማልክት ናችሁ ብለን ሳይሆን እግዚአብሔር በስሙ ስላከበራቸው እነርሱን ማክበር አምላካቸውን ማክበር መሆኑን ስለምናውቅ ቅዱሳንን እናከብራለን እኛ ሰዎች እንኳን የምንወዳቸው ሌላውን እንዲወድልን እንፈልጋለን የማይሳሳተውና ፍጹም የሆነው አምላክ የወደዳቸውን ያከብራቸውን ብናከብር ያከብረናል የፍጡራንን ስም የሚያገለግለው እንግዲህ የእያንዳንዱ ሰው ለመለያየት ነው እንግዲህ ለመለየት ማን እንደሆነ ለማወቅ ብቻ ነው ለምሳሌ ፀሀይ የሚል ሰው የሚባል ሰው ቢኖር ስሙ ለመጠሪያነት ከሚያገለግለው በቀር ፀሀይ ሊወክል አይችልም ሌላውም ስም ሁሉ እንዲሁ ተመሳሳይና አንዱን ከሌላው መለየት የሚያገለግል ነው እግዚአብሔር ግን እንደ ስሙ ይሰራል ነገር ሁሉ ሁሉንም በባህሪውን የሚገልጽ አንድ ብቻ ስም የለውም ሁሉም ስሞቹ በየራሳቸው የአንድ ጌታን ይገልጻሉ ለምሳሌ እግዚአብሔር የሚለውን ስም ብናይ እግዚ ማለት ጌታ ማለት ነው ብሔር ማለት አለም ማለት ነው ስለዚህ እግዚአብሔር ማለት የዓለም ጌታ ጌትነቱን ይገልጻል ማለት ነው እግዚ ጌታ ወይም ወልድ ከሆነ አብ አባት አብ ሄርቸር መንፈስ ቅዱስ እግዚአብሔር የሚለው ቃል በአንድ ቃል ሲገለጽ የዓለም ጌታ የዓለም ገዥ ማለት ነው በተጨማሪም እግዚአብሔር የሚለው ስም እግዚአብሔር አብ እግዚአብሔር ውል እግዚአብሔር መንፈስ ቅዱስ በማለት የሶስትነቱን ስም ይገልጻል ማለት ነው ኢየሱስ ማለት መድኃኒት ማለት ነው እርሱ ሞቶ ህይወቱን በመስጠት አለምን ያዳነ ክርስቶስ ማለት መሲ መንግስቱ የማያልፍ እውነተኛ ንጉስ ማለት ነው አማኑ ማለት ደግሞ እግዚአብሔር ከእኛ ጋር ነው ማለት ነው ይህ ማለት እንግዲህ አምላክ መለኮታዊ ባህሪውን ከሰው ባህሪ ጋር በማዋሃድ ፍጹም አምላክነቱ ሳይለቅ ፍጹም ሰው ሆነ ማለት ነው መድሃን ያለም ማለት ያለም መድኒት ይቃል እንግዲህ ግዙ ኢየሱስ ከሚለው ጋር የትርጉም አንድነት አለው ኤል ሀያል አምላክ ማለት ነው በዚህ ዓለም ያለው የአንዱ ኃይል ከሌላው ኃይል ይበልጣል የሁሉም ኃይል በመጠን ይለካል የእግዚአብሔር ኃይሉ የማይመጠን የኃይለኞች ሀያል የብርቶች ብርቱ በተናቁት ወዳጆቹ አድሮ ኃይልን በመስጠት ታላቅ ሥራን የሚሠራ ሀያል አምላክ እግዚአብሔር ነው ሌሎቹም ክብሩን ሁሉን አድራጊነቱን የሚገልጹ ስሞች አሉት ይሁን እንጂ የእግዚአብሔርን በኃይሪና ካህሊነት ሙሉ በሙሉ በሰው ቃላት በመግለጽም ሆነ ማስረዳት አይቻልም። ምክንያቱም ፍጹም የሆነውን የአምላክ ባህሪ የሰዎች ውሱን አይምሮ ሊደርስበትና ሊወስነው አይችልምና ነገር ግን በእርሱ አምነን የዘላለም ህይወት እናገኝ ዘንድ እኛ ሰዎች በምንረዳው አቅም ራሱን ገልጠልን ቅዱሳን መላይትና ቅዱሳን ሰዎች ስማቸውን ኤል ከሚለው የእግዚአብሔር ስም ጋር እያጣመሩ በመጥራት የአምላክ አገልጋዮችና እና ስጦታዎች እንዲሁም የሀይሉ መገለጫዎች መሆናቸውን ገልጸውበታል ደምሳሌ የምናነሳ ሚካኤል ማለት መኑ ከማክ ማን እንደ አምላክ ማለት ሲሆን ስያሜውም የአምላክ ባለሟልነቱን ይገልጻል ማለት ነው ግብርኤል ማለት ገብር አገልጋይ ማለት ነው የእግዚአብሔር አገልጋይ ማለት ሲሆን ይህ የመላይክት ስማቸው ኤል ከሚለው የእግዚአብሔር ስም ጋር የተጣምርና ትርጉሙም ተግባራቸውን የሚገልጽ ነው ከሰዎች መካከልም ኤል ከሚለው የእግዚአብሔር ስም ጋር ተጣምሮ የሚጠራ ስም አለ ለምሳሌ ሳሙኤል ማለት ሳሙ ማለት ስም ነው ኤል ማለት አምላክ ነው ስለዚህ ሳሙኤል ማለት የእግዚአብሔር ስም ነው ዳንኤል ማለት እንግዲህ ዳን ማለት ዳኛ ማለት ነው ኤል ማለት አምላክ ነው ስለዚህ እግዚአብሔር ዳኛ ነው ማለት ነው ዝቅኤል ማለት እንግዲህ እግዚአብሔር ብርታት ነው ማለት ነው ስለዚህ ዳንኤል ማለት ናትና ኤል ማለት ናትና ስጦታ ኤል ማለት አምላክ ማለት ነው ስለዚህ ናትና ኤል ማለት ይሄ እግዚአብሔር ስጦታ ማለት ነው ወደ እግዚአብሔር ባህሪ ስነድ የእግዚአብሔር መለኮታዊ ባህሪ በሰው አይምሮ የማይመረምርና የማይወሰን ረቂቅ ነው በዓለም ያለውን ማንኛውንም ነገር መመራመርም ሆነ ለሌላው ማስረዳት ይቻላል የመለኮትን ባህሪ ግን ሙሉ በሙሉ ተመራምሮ የሚያውቅም ሆነ የሚያስረዳ ማንም የለም ነገር ግን ቅዱሳን መጻሕፍት በገለጹልን መሰረት? የተወሰኑትን እናያለን እግዚአብሔር መንፈስ ወይም ረቂቅ ነው እግዚአብሔር መንፈስ ነው የሚሰግዱለትን በመንፈስና በእምነት ሊሰግዱለት ያስፈልጋቸዋል በዮሐንስ ወንጌል ምራፍ አራት ቁጥር በማለት ጌታችን እንደተናገረ እግዚአብሔርን ስናምን በአይናችን አይተን በእጃችን ዳሰን አረጋግጠን ሳይሆን በመለኮታዊ ባህሪው በስጋይን የማይታይ አምላክ መሆኑን አምነን መቀበር ያስፈልጋል እግዚአብሔር መንፈስ ነው ስንልም በእኛ ይምሮ የማይታወቅ መጠን የማይሰጠው በላብራቶሪ ምርመራ የማይደረስበት ከምርምር ውጭ የሆነ አምላክ ማለታችን ነው እግዚአብሔር የፈጠረው ነፋስን እንኳን ከረቂቅነቱ የተነሳ በአይናችን ማየት እንደማይነችል ሁሉ በዮሐንስ ወንጌል ምራፍ ሶስት ቁጥር ስምንት ላይ ረቂቃን ፍጥረታትን የፈጠር አምላክ መለኮታዊ ባህሪው ሊመረመርና ሊገመት የማይችል ረቂቅ ነው እግዚአብሔር በሁሉ ሙሉ ነው ሰው በአንድ ጊዜ በሁሉም ቦታ መገኘት የማይችል በተወሰነ ቦታ ብቻ የሚወሰን ነው በቲነ ቤተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ ተጽፎ እንደምናገኘው እግዚአብሔር ግን ፍጡር የማይወስነው በሁሉም ቦታ የሚገኝ ሙሉ በኩል ላይ የሆነ አምላክ ነው እግዚአብሔር እግዚአብሔር ባለም ሙሉ ነው በአለም ውስጥ ብቻ ተወስኖ ይኖራል ማለት ሳይሆን እንግዲህ አለምን በውስጡ ይወስናል ማለት ነው በትንቢት ኢሳያስ ምዕራፍ ስምንት ቁጥር አንድ ላይ ሰማይ ዙፋኔ ነው ምድር የግሬ መረገጫ ናት ይህል የሚለው ቃል እንግዲህ እግዚአብሔር በዚያ አካባቢ ብቻ አለ ተብሎ ቦታ የማይወሰንለት ሰማይ ምድርም አለማት በሙሉ ግዛቱ መሆናቸውን የሚያስረዳ ነው እግዚአብሔር ዘላለማዊ ነው ሰዎች በዚህ አለም መኖር የሚችሉት በሕይወት እስካሉ ድረስ ብቻ ነው ጊዜያዊ የሆነው ምድራዊ ኑሯቸው በሞት ይለወጣል ወሬ ዘፍጥረት ምራፍ 3 ቁጥር 19 እግዚአብሔር ግን አለማትን ሳይፈጠሩ የነበረ አሁንም እየገዛ ያለ ወደፊትም አለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት ዘላለማዊ አምላክ ነው እኛ ሰዎች የተወለድንበት ቀን መጀመሪያችን የምንሞትበት ቀን መጨረሻችን ነው አምላክ ግን ሰው በመሆኑ ዘመን ቢቆጠርለትም ስጋ የመለኮትን ባህሪ በተዋህዶ ገንዘቡ ስላደረገ ስለተዋደ ዘመናት የማይቀድሙት ቀዳማዊ ዘመናትን አሳልፎ የሚኖር መጀመሪያ መጀመሪያና መጨረሻ የሌለው ዘላለማዊ አምላክ ነው እግዚአብሔር ዮሐንስ ምራፍ 1 ቁጥር 18 ለነበረበት መጀመሪያ የማይኖርበት መጨረሻ የለውም ሁሉም ነገር መጀመሪያውም ሆነ መጨረሻው ራሱ ነው እግዚአብሔርን ሁሉን ማድረግ የሚችል አምላክ ነው እኛ ሰዎች በሕይወት ዘመናችን ማድረግ ወይም ማግኘት የምንችለው ለተወሰነ ነገር ብቻ ነው ለምሳሌ በአለም ያለውን እውቀት ሀብት ስልጣን ሁሉ በአንድ ጊዜ ማግኘት አንችልም ብዙዎቻችንም ያለኝ ይበቃኛል ብለን በተሰጠን ከማመስገን ይልቅ ሌላውን ሆነን ለመገኘት የምናደርገው ድካም በእኛነታችን ውስጥ ጉርለት እንዳለና ሁሉንም ማድረግም ሆነ መሆን እንደማንችል ያስረዳል እግዚአብሔር ግን ያለማንም እርዳታ በማንኛውም ሰዓት የወደደውን ማድረግ የሚችል ጌትነቱ እውቀቱ ሀብቱ የራሱ የሆነ ከማንም ምንም የማይሻ ሁሉ ያለው የማይደክም የማይሰለች የሚሳነው ነገር የሌለ አምላክ ነው እግዚአብሔር በወሬ ዘፍጥረት ምዕራፍ 18 ቁጥር 13 ንጹህ እንደምናገኝ እግዚአብሔር ጥበበኛ አዋቂም ነው የሰው ልጅ ይዞት የተወለደው ለቅሶ ብቻ ነው ሌላውን ሁሉ በማየት በመስማት በመማር ከሰዎች ያገኘው ነው ያውም ቢሆን ያለፈውን ታሪክ ከማውራትና አሁን የሚደረገውን ከማየት በቀር ወደፊት የሚሆነውን ለማወቅ የሚያስችል እውቀትና ጥበብ የለውም ሰው እውቀቱም ቢሆን የአንድ እውቀት ከሌላው እውቀት ይበልጣል በዚህ ዓለም ፍጹም የሆነ እውቀት የለም የተከፈለውም ቢሆን በጊዜው ያልፋል ነኛ ኮሪንቶስ ምራፍት 13 ቁጥር እግዚአብሔር በጥበቡ የባሪ የሆነ ያለፈውን የማይረሳ የሚያውቅ ለሰዎች እውቀትንና ጥበብን የሚገልጽ አምላክ ነው ይለናል ሰው ሊያውቅና ሊመራምር የሚችለው ውጫዊውንና ግዙፉን ነገር ብቻ ነው እግዚአብሔር ግን ልብንና ኩላሊትን በሰውን ሌና የታሰበውን አስቀድሞ የሚያውቅ አምላክ ነው እግዚአብሔር እግዚአብሔር ቅዱስ ዳዊት በመዝሙር ሰባት ቁጥር ዘጠኝ እንደተናገረው እግዚአብሔር ቅዱስ ነው ቅዱስና የእግዚአብሔር የባህሪው ሲሆን እኔ ቅዱስ ነኝና እናንተም ቅዱሳን ነው ኦሬዚ በራፍ 19 ቁጥር 2 እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ባለው ቃል መሰረት ቅዱሳን መላእክትና በስራቸው ለቅድስና የበቁ ሰዎች ቅዱሳን ተብለው ይጠራሉ የመላይክትና የሰዎች ቅድስና ግን በስራ የሚገኝ በሃይማኖት የተፈተነ ከእግዚአብሔር የሚሰጥ የጸጋ ቅዱስና ነው የፍጡራን ቅድስና ደረጃ አለው ከአንዱ ቅዱስ የሌላው ቅዱስ ይበልጣል በአንደኛ ቆሮንቶስ ምራፍ 15 ቁጥር 14 ጽፎ እንደምናገኘው የእግዚአብሔር ቅድስና በመጠን አይወሰንም እንደ እግዚአብሔር ያለ ቅዱስ ማንም የለም ትንቤተ ኢሳያስ ምዕራፍ 6 ቁጥር 3 እንደ እግዚአብሔር ቅዱስ ማንም የለም እግዚአብሔር ቸር ነው የሰው ልጅ ቸርነቱ ልግስናው በኪሱ ያለው ሳንቲም እስኪያልቅ ነው እያንዳንዳችን ቸርነታችን ልግስናችን በኪሳችን ያለው ገንዘብ እስከሚያልቅ ብቻ ነው እሱንም ቢሆን የምንሰጠው ተለምነን ነው እግዚአብሔር ሁሉ ያለው ያለ ንፍገትና ያለመሰሰት ለጋስ ስጦታው የሚያልቅለት ሀጥ ጻድቅ ሳይል በቸርነቱ ለሁሉ ያለ አድሎ ይሄም አምላክ ነው እግዚአብሔር በማቴዎስ ወንጌል ምራፍ አምስት ቁጥር ተጽፎ እንደምናገኘው ሳንለምነው የሚያስፈልገንን አውቆ የሚሰጠን ቸራ አምላክ ነው እግዚአብሔር ሰው የሚሰጠው ከሌላው ያገኘውን ነው ወደዚህ አለም የመጣው ራቁቱን ነው ወደ ምድር ሲመለስም የሚያስከትለው ነገር የለውም እኛ ለሌሎች የምንሰጠው ከተርፈን ብቻ ነው አምላካችን ግን ለኛ የሰጠን ራሱን ነው ይሄንን ልብ ልንል ያስፈልጋል ከዚህ የሚበልጥ ፍቅር የለንም ለማንም ዮሐንስ 13 ላይ ተጽፎ እንደምናቀ ሰው የሚሰጠው ለወዳጁ ለወገኑ ለሚመስለው ነው እግዚአብሔር ግን ጠላቶቹ ሳለን ራሱን ለሞት አሳልፎ በመስጠት ከራሱ ጋር አስታረቀን ከዘላለም ሞት አዳነ ሮሜ አምስት ቁጥር አስር ላይ እግዚአብሔር ፍቅር ነው ሰው ወዳጁን ይወዳል ለማይወደው ግን ቦታ አይሰጥም እንዲያውም ከተመቸው ከመበቀል ወደ ኋላ አይልም እግዚአብሔር ግን የበደል ነው ለንሳ እስክንዘጋጅ በብዙ ታግሶ ይወደናል የሰው ፍቅሩ ተለዋዋጭ ወረት ያለበት ጊዜያዊ ነው የሰው ልጅ ፍቅር እንደሚታወቀው ሰው ለጥቅም ብሎ ወዳጁን ይገርላል አምላካችን ግን ፍቅሩ የማይለካ ለእኛ ለጠላቶቹ የሞተ የሰራ ነው ሁሉ በቸርነቱ ይቀር ብሎ ከበደል የሚያነፃን አምላክ ነው እግዚአብሔር ቤትን ቤተ ኢሳያስ መራፍ አንድ ቁጥር 18 እንደተጻፈ እግዚአብሔር እግዚአብሔር ፈቅደን እንድንገዛለት ይፈልጋል እንጂ ማንኛችንንም አስጨንቆ አይገዛም እግዚአብሔር እግዚአብሔር በእውነት የሚፈርድ እውነተኛ ዳኛ ፈራጅ ነው እግዚአብሔር ለሰዎች የዳኝነት ስልጣን የሰጣቸው ትክክለኛ ፍርድ እንዲፈርዱ ነው ማንም ቢሆን እውነት መፍረድ እንዳለበት ህሊናው ይነግረዋል በሐሰት ስንፈርድ በመጀመሪያ የሚወቅሰን ህሊናችን ነው ይሄን ወቀሳን የማይፈራ ማንንም ሊፈራ አይችልምና ዳኞች በዘመድ በጥቅም አጥቅም በአላማ በመሳሰል እና በሌላም ፍርድ ሊያዛቡ ይችላሉ እግዚአብሔር ግን ከማን ምንም የማይፈልግ ከእውነት ጋር ደስ የሚለው ፍርዱ ትክክለኛ የሆነ አምላክ ነው እግዚአብሔር እግዚአብሔር ለሰው ፊት አያዳላ ለእያንዳንዱ እንደ ስራው መጠን ዋጋውን ይከፍለዋል ጥራ ዮሐንስ ምራፍ 22 ቁጥር 12 ተጽፎ እንደም ወይም መዝሙር ዳዊት መዝሙር 36 ቁጥር 28 ላይ ተጽፎ እናገኘዋለን ስለዚህ እግዚአብሔር ለጋስ ጨራ አምላክ ነው እግዚአብሔርን ስለማየትና አለማየት የእግዚአብሔር መሆን እግዚአብሔርን መኖር የምናረጋግጥባቸው ነገሮች በአለማችን ያሉት ነገሮች ሁሉ የአምላክን መኖር የሚገልጹ ቢሆኑም የተወሰኑትን ማንሳት እንችላለን አንድ ሰው ዘመናዊ የመገናኛ ዘዴዎችን ተጠቅመን ድምፁን በመስማት ወይም በአካል በማየት መኖሩን መረዳት እንችላለን የእግዚአብሔርን መኖር የምናውቅባቸው መንገዶች ግን ከዚህ የተለዩና ንጹ ናቸው ልዩ መንገዶች ናቸው በስነ ፍጥረት የእግዚአብሔርን መኖር ማወቅ ይቻላል ራሱን ያለ ምስክር አልተውም የዋር 10 ምራፍ 17 በአንድ ባለሙያ ወይም ፋብሪካ የተሰሩ ነገሮች ሰሪያቸውን እንደሚያስተዋውቁና እንደሚያመሰግን ሁሉ ፍጥረታትም በእርሱ እንደተፈጠሩና እንደሚመሩ ስለ እግዚአብሔር መኖር ምስክሮች በመሆን ፈጣሪያቸውን ያስተዋውቃሉ የማይታይ እግዚአብሔር በፍጥረቱ ይታወቃል ሮሚ አንድ ምዕራፍ አንድ ቁጥር ሀያ ላይ ተጽፎ እናገኛለን ባለሙያ በሰራቸው ስራዎች እንደሚታወቁሉ እግዚአብሔርም በፈጠራቸው ፍጥረታት ይታወቃል በምድራችን በራሱ የተገኘ ምንም ነገር የለም ሁሉም ነገሮች ሁሉም ቁሳቁስ ሁሉንም ነገር የፈጠረ እግዚአብሔር ነው ሰዎች ለሚሰሯቸው ስራዎች በዚህ በዲዛይንነት የሚጠቀሙበት ያ ስራ የሆነ ሁሉ ፍጥረታትን ነው እንግዲህ የሰዎች ስራ ፋሽኑ ያልፋል በሌላ ስልጣኔ ይተካል ምላክ ስራ ግን የማይጠገብ የማይሰለች ሁሌም አዲስ ፍጥረታት እግዚአብሔር እንደ እንደፈጠራቸው በዝምታ ይናገራሉ ይመሰክራሉ መዝሙር 18 ቁጥር አንድ ላይ ሌላው እግዚአብሔርን ለማወቅ የሰዎች ህሌና ምስክርነት ነው የሰዎች ህሌና ወይም የታሪክ ምስክርነት እግዚአብሔርን ለማወቅ እግዚአብሔርን የምናይበት ምክንያት ደግሞ በእርግጥ እግዚአብሔር ለአብርሃም በሶስት ሰዎች አምሳል በኦሪዘ ፍጥረት ምዕራፍ 18 ቁጥር አንድ ላይ እንደታየው በታሪክ ይነገራል ማለት ነው ስለዚህ እግዚአብሔርን በአይናችን የምናይባቸው የማናይባቸው ምክንያቶች አንደኛው ስለ ታላቅነቱ ነው ሌላው ስለ ብራናዊነቱ ስለ አንጸባራቂነቱ ስለ እሳትነቱ ስለ ረቂቅነቱ ስለ ድምፁ አስፈሪነት እግዚአብሔርን ማየት አንችልም የእግዚአብሔር ታላቅነት በዚህ ዓለም ያሉ ፍጥረታት መጠናቸው ከአንዱ ከሌላው ሳንል ወይም ይበልጣል ከሁሉም እያንዳንዳቸው መለክ ያላቸው ስለ እግዚአብሔር ታላቅነት ስንማር ግን ይህን የዓለም ቀመር ከህሌናችን ማውጣት አለብን ምክንያቱም የእግዚአብሔር የሆነን ነገር ሰው በስጋዊ እውቀቱ ትምህር አርምሮ ሊደርስበት አይችልምና ለዚህ ነው ነብዩ ሰማይ ዙፋኔ ነው ምድርም የግሬ መረገጫ ናት ያለትን ቤተ ኢሳያስ ምዕራብ 66 ቁጥር 1 በማለት የተናገሩ በሰማይና ና በምድር ብቻ ይወሰናል ለማለት ሳይሆን ሰማይም ምድርም በእኔ ግዛት ውስጥ ናቸው እኔ በሁሉም እገኛለሁ ፍጥረታትን እኔ እወስናቸዋለሁ እንጂ እነርሱ አይወስኑኝም ለማለት ነው እኛ ሰዎች በአምላክነት ውስጥ ያለችውን አለም እንኳን በአንድ ጊዜ ማየት አንችልም እግዚአብሔርን የማናየው አለማትን የሚወስንና ከምናስበው በላይ በእጅጉ ታላቅ በመሆኑ ነው እግዚአብሔርን ማየት የማንችለው ያስተማረን የመከረን የአባቶቻችን አምላክ ለሆነ ደውል